ሰላም ጤና ይስጥልን ጉዳይ እንዳፍታ ሚዲያ ተከታታዮቻችን ከሁሉ አስቀድመን የከበረው ሰላምታችን በያላችሁበት ይدرس አሁን የደረሱንን ወሳኝ ወሳኝ መረጃዎች ወደ እናንተ እናርሳለን ከዳሱ ግድብ ጋር እንደዚሁም ከአጣየው ጥቃት ጋር የተያዙ መረጃዎች ናቸው የአጣየው ጥቃት ከሰሜን ሸው አልፎም ወደ ከሚሴም እየተስፋፋ ነው መረጃዎች አሉን ላይ ሚኒስትሩንም ለትችት ያጋለጠ ሐሳብ ይዘናል በተያዘም ሱዳን በድብቅ ለተባበሩት መንግስታት የላከችው ደብዳቤም ተጋልጧል የደብዳቤው ይዘት ምን እንደሚመስልና ምን አይነት ፖለቲካዊ ኢትዮጵያውያን እንደምታ እንዳለው የምናደርሳችሁ ወሳኝ መረጃ ይኖራል ከዚህም በተጨማሪ ሰሞኑን ተነስቶም ዛሬም ድረስ ስለቀጠለው የአጣየው ጥቃት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተያዘም የምናደርሳችሁ መረጃም አለም በመጀመሪያም ከአጣዩና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተያዘም ያለውን መረጃም ወደ እናንተ Thank እስካሁን ድረስ ያሉት መረጃዎች የሚያመለክቱትም በአጣይ ያለውም ተኩስና ግድያ እንደቀጠለ መሆኑን ነው እስካሁን ድረስ ታጣቂዎች በሚል ስም ብቻ ጥቃት አድራሾቹን ከመግለጽ ውጭም ማንነውም በእርግጥ የሆነው ነገር ምንድን ነው በተደጋጋሚም የተከሰተው ችግር ለምን ዛሬም በድጋሚ ሊከሰት ቻለ በሚለው ጉዳይ በማህበራዊ ሚዲያው እዛዚህ ከሚወናጨፈው መረጃ ውጭም በትክክል የተደራጀ መረጃ የወጣበት ሁኔታ የለም ሆኖም በአሁኑ ሰዓት ከአካባቢው እየወጡ ያሉ የቪዲዮ መረጃዎች የሚያሳዩት አቅ ግን በአካባቢው እየተፈጸም ያለው ጥቃት ገባም በተራጃ ይልሞኑ ነው ከዚሁ ጋር በተያዘም በአሁኑ ሰዓትም በተደጋጋሚም እየተነሳ ያለው ጉዳይ በአጣዬ ጉዳይ ጠቅላይ ሚኒስትሩ ምን ዝማሉ ዝም አሉ የሚሉ ሐሳብ ነው እንደተለመደው ጠቅላይ ሚኒስትሩ ባላቸው የማህበራዊ ሚዲያ ትስስር መረጃዎችን የመልቀቅ ሂደት በጉዳዩ ዙሪያ ያሰራጩት ሐሳብ አሁን ካለው የሀገሪቱ የፖለቲካ ትኩሳት የተለየው ነው ይታያል በአሁኑ ሰዓት የማህበራዊ ሚዲያው ትኩሳት አጣዬም አጣዬ የሚሉ ነው ይታያል በሌላ መልኩም ጠቅላዩ ጉዳዩ ከተከሰተበት ከተላንትናው ጀምሮ እስከዛሬም ድረስ በማህበራዊ ትስስር ሳቸው የለቀቋቸው መረጃዎች ደግሞ እሳቸውን የሌላ ሀገር መሪ አስመስሏቸዋል በዛሬው ለት ጠቅላይ ሚኒስትሩም በእነዚሁ ማህበራዊ ትስስር ገጻቸው ያሰፈሩት ሀሳብ እንዲ ይላል የዛሬ 10 ዓመት የኢንፎርሜሽን መረብ ደህንነት ኤጀንሲም ዋና መስሪያ ቤት ግንባታም ተወጥኖ ተጀመረም። ከብዙ የስራ መዘግየትና መጓተት በኋላ የዛሬ 3 ዓመት ለማጠናቀቅ በቁርጠኝነት ታለሞ ስራው ቀጠለ ከ14 እስከ 17 ፎቅ ያሏቸውን ስድስት ህንፃዎች ይዞ በ7550 ሜትር ስኩር መሬት ላይ አረፈው። አዲሱ የ ኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤት የሰላም ሚኒስተርን የአርቲፊሻል ኢንቴሊጀንስ ማዕከልን የፋይናንስ ኢንቴሊጀንስ ማዕከልን ቢሮዎች ይዟል ከመሰረተ ልማት በተጨማሪ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤት አፍሪካዊ የሳይበር ተቋምን እውን የማድረግ ራይን የያዘ ነው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪ ቤት በመላው ሀገሪቱ ያሉ ተቋማት ተምሳሌትነቱን ሊከተሉ የሚገባ ነው ምንም አይነት ተግዳሮት ቢገጥመን ሀገራዊ የብልጽግና ልማታችን ሳይደናቀፍ ይቀጥላል እሳቸው ይህንኑ ሃሳብ ባሰፈሩም ደቂቃዎች ውስጥም በፌስቡክ ገጻቸው ላይ የተሰጡ ሀሳብ ግን በመዛኛም ጠቅላዩ የሀገሪቱን ወቅታዊ ትኩሳት ያልተረዱ ሰው መሆናቸውን የሚያሳዩ ነው አሌክስ የተባሉ ግለሰብ በዚህ ጽሁፍ ስር በሰጡት አስተያየትም የሁሉ ነገር ትርጉም የሚኖረው እኛ ስንኖር ነው ሞተን አለቅን እኮ ሲሉ ነበር የተናገሩትም መላኩ ጌታቸው አዲሱ የተባሉ ሌላ አስተያየት ሰጪ ደግሞ ሰሜን ሸዋም ሰው እያለቀ ነው ንብረት እየወደመ ነው ቤት እየተቃጠለ ነው ማን ያስቆመው የትኛውን ሀገር ነው የሚያበለጸጉትም የትኛውን ህዝብስ ነው የሚመሩትም። ኦሮሚያና ትግራይም እንዲሁ እየሞተ ነው በማለት ነው ለጠቅላዩ ጥያቄዎቻቸውን የሰነዘሩትም ኤሊያና ጉተማ የተባለች ሌላ ስቴት ሰጪ ደግሞ አንተን የሚያስጨንቅህ ከሰው ህይወት በላይ የህንፃዎች ውበትና አርቲፊሻል ኢንተለጀንስ ነው ምን አይነት ፍጡር ነ ግን በኢየሱስ ስም ስትል ነበር ጠንከር ያለ ስቴቷን የሰጠችው አሌኒ ደስ የተባለች ሌላ ስቴት ሰጪ ደግሞ ጠቅላያችን ከአንተ የተሻለ አለ አላስብም ነበር ግን እንዴት ድርጅትን ማጽዳት ከበደም የሰው ልጅ እንደ ቀልድ ሁሉም በሀገሩም እንደ ሁለተኛ ዜጋም እየተቆጠረም ። መርጦ ባልተወለደበት ቤር እያለቀ ነው ሞትን ተላምደ ነው ስንት ሰው ሞተ ማለት ጀምረናል አንተ የምትመራው ሀገር እንዲህ በደም ተጨማልቆ ማየት ያማል የፖለቲካ ድርጅቶች ክርክር ላይ ወሬው በሙሉ ማንም ሰውም በየመንደሩ ከሚያወራው የተለየ የለም አላማችሁን እንኳን ማወቅ አልቻልንም የቤር ፖለቲካም ሰልችቶናል ውጪም ያመጣው ጥቅም የለም ስትል ሀሳቧን አስፍራለችም በሌላ አቅጣጫም ጠቅላዩ እንደዚህ አይነት መስቀልቅል የወጣን ሀገር በመምራታቸውም ፈተና ውስጥ እንደገቡ አድርገውም አስተየታቸውን ያሰፈሩም አሉ መስፍን አመድ የተባሉ ሰውም የዚሁ ሀሳብ ትጋሪ ሆነው እንዲህ የሚል ሀሳብን ለጠቅላዩ ሰጥተዋል በዚህ ወቅት ኢትዮጵያን መምራት ምን አይነት ጥንካሬ እንደሚያስፈልግ አንተ ምሳሌ ነ በየቀኑ ሞትም መፈናቀል የሀገሪቱ ፖለቲካም ከውጭም ከውስጥም በተጠላለፈበት ወቅትም ያልተረዱህ አንተን ሲወቅሱም በዚህ ሁሉ ችግር ውስጥ ኢትዮጵያን የተሻለች ሀገር ለማድረግ የምትጓዝበት መንገድም ታላቅ መሪ እንደሆንክ ማሳያ ነው አንተን መደገፍም ኢትዮጵያን ማዳን ነው በማለት ሀሳባቸውን አስፍረዋል በነገራችን ላይ የአጣዬም የከሚሴና አካባቢው ተደጋጋሚ ግጭትና ጥቃት ጉዳይ እስከ ዛሬም ድረስ በርካቶችን እያከራክረም የሚገኝ ነው እስካሁን ባለው ሁኔታም ጉዳዩን አጣርቶም በግልጽ ለህዝብ ሪፖርት ያደረገም አካል የለም ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የአጣዬና ከሚሴ ጉዳይ ፓርላማ ላይ መረር ባለመልኩም ተከታታይ ጥያቄዎች ቀርበውላቸውም ጉዳዩን አማራና ኦሮሞን ከማጣላት ጋር የተሸረበ የሶስተኛው ገንሴራ እንደሆነ በመግለጽ ነገሩን ሾላ በድፍና አድርገውን ያለፉት አሁን እየወጡ ባሉት መረጃዎችም ጥቃቱ ከአጣ የሰሜን ሸዋ አካባቢ አልፎ ወደ ከሚሴም እየተስፋፋ ነው የአማራ ክልል የሰሜን ሸዋ ዞን የጸጥታ ኃላፊም አቶ አበራ መኮንን ለቢቢሲ እንደገለጹት ጥቃቱ የተፈጸመው በዞኑ በሚገኙ አምስት ወረዳዎች ውስጥ ነው ኃላፊውም ጨምሮውን በጣም ከፍተኛ ቁጥር ያለው የታጠቀ ኃይል ወረራ መፈጸሙን ተናግሯል የታጠቀው ኃይል ቤቶችን ያቃጥላል ሰዎችን ይገድላል በማለትም ወደ አካባቢው የገባው የፌዴራል የጸጥታ መዋቅርና የመከላከያ አሰራዊትም ከአቅሙ በላይ መሆኑን ለቢቢሲ አስረድቷል ተናግረዋል የአማራ ክልል መንግስት ኮሚኒኬሽን ኃላፊም አቶ ግዛቸው ሙሉነ ለክልሉ ሚዲያ በጥቃቱ የደረሰው ጉዳት የከፋ መሆኑን ገልጸዋል ለጥቃቱም ኦነግ ሌላ ተከታይ ያሉትን አካል ተጠያቂ አድርገዋል በጥቃቱም የጸጥታ አካላት መዋቅርም ላይ ከፍተኛ ጉዳት መድረሱን አክለዋል ከትላንት በስቲያም ሐሙስ ማታ ጀምሮ በኦሮሞ ብሔረሰብ አስተዳደር ዞን ሰሜን ሸ መካከል በሚገኙ አካባቢዎች የጸጥታ ችግር መኖሩን ገልጸው የግን ጋብ ብሎ እንደነበር ኃላፊው አስታውሰዋል ይሁን እንጂም ትላንት ከረፋዱ አምስት ሰዓት ጀምሮ ከፍተኛም የ የታጠቀ ኃይል ወደ አካባቢው በመግባት አንጾኪያና ኤፍራታ ላይ ጥቃት መፈጸማቸውን ተናግረዋል ከጠቅላይውና ከአጣይ ጉዳይ ጋር በተያዘም ያለውን ወቅታዊ መረጃም በዚህ መልኩ ካደረስናቸውም አሁን ደግሞ ወደ ሱዳን ሚስጥራይ ደብዳቤም እንውሰዳቸውም ከዳሴው ግድብ ጋር በተያዘም ሱዳን በስውር ያሰራጨችውም አንድ ደብዳቤም በሚዲያዎች እጅ ገብቶም ይፋ ሆኗል ይህንን ደብዳቤ በተመለከተም እስካሁን ድረስ የራሷ የሱዳንም ሆነ የግብፅ ሚዲያዎች አንዳች የተነፈሱት ነገር የለም ሙሉ ደብዳቤው የተጻፈውም በአረብኛ ሲሆን የተጻፈለት አካል ደግሞ የተባበሩት መንግስታት የጸጥታው ምክር ቤት መሆኑን ከደብዳቤው ጋር ተያይዞም ሾልኩ የወጣው መረጃም ያመለክታል ጥያቄው ወይንም የጉዳዩ ፍሬ ነገር በእርግጥ ሱዳን በዚህ ደብዳቤም የዳሴውን ግድብ በተመለከተም ምን አለች የሚለው ጉዳይ ነው ይህንኑ ጉዳይ በተመለከተም ቀጠል አድርገን በመጠነኛ ዝርዝር ሀሳብ የምንመለከተው ሲሆን ከዚህ በፊት ግን የዳሴውን ጉዳይ ወደ ተባበሩት መንግስታት የጸጥታው ምክር ቤት የመውሰዱ ጉዳይ ምን አይነት ፖለቲካዊ አንድም የሚለውን ሐሳብ በጥቂቱም ቢሆን እናጋራቸው ከዳሴው ግድብ ድርድር ጋር በተያዘም የሱዳን አቋም የሚጨበጥ አይደለም ግናም ከመነሻው የተቋረጠው ድርድር ከመጀመሩ በፊትም ከአፍሪካ ህብረት ውጪም ሶስት አደራዳሪዎች ይጨመሩልኝ በማለት መሞገት ጀመረችም በዚህም ድርድር ከአፍሪካ ህብረት ውጪም የተባበሩት መንግስታት የአውሮፓ ህብረትና አሜሪካም ይግቡልኝ ስትልም አሰበችም በዚህ መዓለም ዋነኛ ተደራዳሪ አካል የሆነችውን ኢትዮጵያን ሳታማክር አደራሩን ስትል ደብዳቤንም ለነዚሁ አካላት ላከችም በቅርብ ወደ ተካሄደው የኮንጎ ኪንሻሳው ድርድር ሲገባ ግን ኢትዮጵያ የሱዳንን ሀሳብ ውድቅ አደረገችም ድርድሩም ያለ ውጤት ተበተነ ሱዳን በዚህ ብቻ አላበቃችም በጠቅላይ ሚኒስትር አብደላ አምዶክ አማካኝነትም አንድ ሌላ ሀሳብ አቀረበችም ይህም ሀሳብ የሱዳን መሪም አብደላ አምዶክ ጠቅላይ ሚኒስትር ዶክተር አብይ አህመድ ና ፕሬዚዳንት አብዱል ፈታ አልሲሲም በዝግ ቁጭ ብለውም ይምከሩ የሚል ነበርም ኢትዮጵያም በዚህ ጉዳይ እያሰብኩበትና ነገሩን እያጠንኩበት ነው ከማለት ውጭም የሰጠችውም የሽታም ሆነ የሚታ መልስ አልነበረም ይህ ጉዳይ በእንጥልጥል ባለበት በአሁኑ ሰዓት ደግሞ ሱዳን ለኢትዮጵያ ሳታሳውቅ በሚስጥር አንድ ደብዳቤን ለተባበሩት መንግስታት የላከች መሆኑን በዛሬው ዕለት ተረጋግጧል የደብዳቤው ጭብጥም ሁሉም የድርድር አማራጮች ሁሉም ስለተዘጉም ከዚህ በኋላ ጉዳዩን የተባበሩት መንግስታት የጸጥታው ምክር ቤት ይመልከቱ የሚል ነው በእርግጥ የእዳሴውን ግድብ ጉዳይ የተባበሩት መንግስታት የጸጥታው ምክር ቤት ወይም ሴኩሪቲ ስል ይመልከተው ሲባል ምን ማለት ነው የሚለው ጉዳይ ወሳኝ ነጥብ ነው ሱዳንና ግብጽ ሁሉንም የጠረጴዛ ዙሪያ ድርድር ጨርሰናል ከዚህ በኋላ ጉዳዩን የተባበሩት መንግስታት ይመልከትልን ሲሉ በሌላ አነጋገር የእዳሴውን ግድብ ጉዳይ የጸጥታ ስጋትና የጦርነት መንሴ እያደረጉት ነው ማለት ነው የጸጥታው ምክር ቤት የሚመለከተው ያለማችንን የጸጥታ ጉዳይ ብቻ በመሆኑ ሱዳን ይህንን ጉዳይ ወደ ጸጥታው ምክር ቤት ወሰደችው ማለትም በሌላ አነጋገር ወደ ውጊያም እንገባለን አይነት የሚል ይዘታል ማለት ነው በነገራችን ላይ ግብጽም ዋነኛም የዚያ ቀኝ ስትሆን ከመጫውም ለም ወይንም ከሁለተኛው የዳሴው ግድብ የዋሙሊት በፊትም ሁለቱ አገራት ወደ ተባበሩት መንግስታት የጸጥታው ምክር ቤት ይሄዳሉ ተብሎም ይጠበቃል። ሰናይ ጊዜም